ማኑዋል አይፒ ሰጥተ ነው። ማኑዋል አይፒ ሰጥተ ነው እዚህ ላይ ኦኬ። ማኑዋል አይፒ ሰጣችሁ፣ በማኑዋል አይፒ እንዴት ሼር እንደምናደርግ እናያለን። ኔትወርክ ላይ እንገባለን። ቲሲፒ አይፒ አለ ኦኬ እንለዋለን። አይፒ ቨርጂን ፎር ነው የሚለው ኦኬ። አውቶ አይፒ አድሬስ አለ። ስለዚህ እኛ የሰጠናችሁ 10852213 አይፒ እንሰጣለን ማለት ነው ማለት ነው። ይህ የሚጠቅመን ምንድን ነው? ፎርማተ ቦርዱ ስለተበላሸ በኔትወርክ አማካኝነት ኳላ ኔትወርክ ኬብል ሰጠታችሁ ኔትወርክ ኬብል ተሰክቶ ኔትወርክ ሰክተ ቼክ እናደርጋለን። ወደታች እናደርጋለን። ፎርማተ ቦርድ ሲበላሽባችሁ አይፒ ማኑዋል አስገብታችሁ መጠቀም ትችላላችሁ። ቲሲፒ አይፒ ላይ እንገባለን። አይፒ ቨርዥን ፎር አለ። ከዛ አውቶ አይፒ አለ። እዚህ ላይ አውቶ አይፒ ላይ አይፒ አድሬሳችን 10852213 አይፒ ነው። ማኑዋል አይፒ እኛ የሰጠነው ነው እና በኬብል ነው። ግዴታ ኬብል ያስፈልገናል። ከዛ ፒሲያችን ላይ እንሄዳለን። መጀመሪያ ማድረግ ያለብን ምንድን ነው? ቁጥሩ ፓናል እንገባለን። ኮንትሮል ፓናል እንገባለን። ኮንትሮል ፓናል ላይ ከገባን በኋላ ምን እናደርጋለን? ላርጅ አይከን እናደርገዋለን በደንብ ይታያል። ከዛ ፕሮግራም ፊቸር አለ። ይሄ ነው ፕሮግራም ፊቸር አለ። ኦኬ። ከዛ ተርን ኦፍ ዊንዶ ፊቸርስ ኦን ኦፍ የሚል አለ። እሱን ኦኬ እንለዋለን። ክሊክ እናደርገዋለን። ኦኬ እንጠብቀዋለን ማለት ነው። ፕሊስ ዌት ይለናል። ኦኬ እዚህ ላይ ከገባን በኋላ ኦኬ ይሄንን አያችሁት፣ አንቲክ እናደርገዋለን። ኤስኤምቢ 10 ምናምን ፋይል ሼሪንግ የሚል ሳፖርት አለ። ኦኬ አለ። ይህ ማለት ምንድን ነው መሰላችሁ? ሼሪንግ ስታደርጉት ግዴታ እምቢ ይለናል። 10/80 ብለን ባክስላሽ 10/80 ይህ ማለት የፕሪንተራችን አይፒ ነው። 5.233 ስንለው ሶ እንደዚህ ነው ፕሮብሌም ይመጣል። አያችሁት አይደለ? ግዴታ ኮንትሮል ፓናል ላይ ገብተን ነው ይህን የምናስተካክለው ማለት ነው። ሶ ይህንን ምን እናደርጋለን? አንቲክ እናደርገዋለን። ከዛ ይህንን አንቲክ ካደረግነው በኋላ ሁለቱም አንቲክ መደረጋቸውን ቼክ እናደርጋለን። ከዛ ኦኬ እንለዋለን። ሶ ሰርችንግ ፒሲያችን ስታርት ይላል። ኦኬ እንጨርሳለን ማለት ነው። ሶ እንደዚህ አድርገን ማስተካከል አለብን ማለት ነው። ኮንትሮል ፓናል ላይ ግዴታ ሴቲንግ ውስጥ ገብተን ማስተካከል አለብን ማለት ነው። እና ይህ የሚጠቅማችሁ ምንድን ነው? ፎርማተ ቦርድ አሁን እኛ እምቢ ስላለ ነው። እና ፎርማተ ቦርድ አንዳንድ እምቢ ሲላችሁ በእንደዚህ አይነት ሜትድ መጠቀም ትችላላችሁ ማለት ነው። ጆኒ አይቲ ሶሉሽን ሼር አድርጉት። የሚገርም ጆኒ አይቲ ሶሉሽን አለ፣ ምርጥ ጓደኛችን ነው። ሼር አድርጉት። እንደዚህ ቢኒያም አይቲ ሶሉሽን አብረን ነው የምንሰራው። አሁን ምን እናደርጋለን ማለት ነው? ይህንን ካረግናል በኋላ ፒሲያችን ሪስታርት እናደርገዋለን ማለት ነው። ሪስታርት እናደርጋለን። እሳቸውን ግዴታ ነው ሪስታርት ማድረግ አለብን።
ኦኬ ፓስወርድ እንጋባለ እሺ ነው ሰጣለሁ አላ በትቷና አንተ ደግሞ ምን አይ ኦኬ አስር ባክስ ላሽ መጠቀም አለብን 10 80 5 ወለ 33 ኦኬ እዚህ ላይ ያለችው IP እና version 4 አለ IP version 4 ኮኔክት እናደርገው አይደል ኦኬ ነው ያለው ኮኔክት ያደረገልኝ ኦኬ ኦኬ ሴት ዲፎልት እናደርገዋለን ፕሪንት አድርገን እናወደዋለን ስለዚህ ያው ፕሪንት አርጎልናል ማለት ነው እና አሪፍ ነው ሰብስክራይብ ያርጉ ኮሜንትም ካላችሁ መጥተሽላችሁ ትችላላችሁ ማለት ነው ስለዚህ ኦኬ ነው ማለት ነው